በህይወታችሁ ማስተካከል የምትፈልጉት ማንኛውም ነገር በኮንፈርት ዞናችሁ ወይም ደግሞ በምቾት ክልላችሁ ላይ ይወሰናል። እንበልናኔ አሁን ገቢን ማሳደግ መፈልግ ከሆነ ኮንፈርት ዞኒን ማሳደግ አለብኝ። ለምሳሌ ኔ ቦር 20 ሺህ ብር ሳገኝ አይምሮዬ ሰላም የሚሰማው ከሆነ ወይም ደግሞ ኮንፈርት ዞን ውስጥ መቀመጥ ከሆነ እዛ በላይ ብር መስራት ብፈልግ እንኳን ሶፍ ኮንሰፕቴ እኔ ስለምለው ነገር ስለማያቅ መልሶ ኮንፈርት ዞን ውስጥ ይከተኛል። ስለዚህ ገቢዬን ለማሳደግ ምንድን ያለብኝ ብዬ ካሰብኩ መጀመሪያ ማድረግ ያለብኝ ኮንፈርት ዞኔን ከዛ ክልል አውጥቶ ከፍ ያለ ክልል ላይ ማድረግ። ስለዚህ በባለፈው ጊዜ እንደተነጋገርነው ሁሉም ነገር የሚጀምረው ከሶፍ ኮንሰፕት ነው። አይምሮአችን ውስጥ ራሳችንን እንመለከታለን። ስንመለከትም ራሳችንን ከ20 ሺህ ብር በላይ ስናገኝ እናያለን። እንደዚህ በተደጋጋሚ አይምሮአችንን ለማሳመን እየሞከርን በሄድን ቁጥር ከሪያሊቲ ወይም ደግሞ ከእውነታው ጋር አንድ እንዳልሆነ ይገነዘባል። ለአይምሮአችን ደግሞ ዋነኛው ነገር በሶፍ ኮንሰፕታችን ውስጥ ያለውን መረጃ ማመሳሰል ስለሆነ እውነታችን ላይ መስራት ይጀምራል ማለት ነው። እንዲህም እያለ በወር 20 ሺህ ብር ስናገኝ ሌላ ጊዜ ኮምፎርታብል ወይም ደግሞ ምቾት ሲሰማን አሁን ላይ 20 ሺህ ብር ምናገኝ ከሆነ ምቾት እየነሳን ይመጣል። ማነው ምቾት የሚነሳን? የገዛ አይምሮአችን። ለምንድነው እንደዛ የሚያደርገው ካላችሁ ደግሞ እኛ ከፍ ማለትን ስለፈለግን ሶፍ ኮንሰፕታችንን ከፍ አድርገናል። ሶፍ ኮንሰፕታችንም ከፍ ካለ ኮንፈርት ዞናችንም በዛው ልክ ከፍ ይላል ማለት ነው። ይህ ማለት ምን ማለት ነው? ከሚጠበቅብን በታች አቅም እያሳየን ነው ወይ ደግሞ እያወጣን ነው። በዚህም የተነሳ ፓኒክ ሞድ ውስጥ እንገባለን። እየተፍጨረጨርንም ሶፍ ኮንሰፕታችን ባስቀመጠልን ደረጃ ላይ ለመገኘት እንሞክራለን። እንዲህ ስናደርግ ገቢያችን ያድጋል። አሁን የእድገትና የለውጥ ዋነኛው መንገድ ዋነኛው ሂደት ይህንን ይመስላል። በኮንፈርት ዞንና በሶፍ ኮንሰፕት ነው ለውጥ የሚመጣው። እኔም በህይወቴ ያረኩት ነገር ይህን ነው። በአምስት ዓመት ውስጥ ገቢዬን አሳደግኩ። በቀጣይም አምስት ዓመት ውስጥ ገቢዬን አሁንም እጥፍ ማድረግ ፈለግኩ። ኮንፈርት ዞኔንና ሶፍ ኮንሰፕቴን አሳደግኩት። እውነታውም እንደዛው እየተፈጠረ መጣ። በቃ ዋናው መረዳት ያለብን ነገር በውጭው ዓለም ላይ ምንም አይነት ልፋት ብናስገባ ውስጣችን ካልተቀየረ ያሁኑ ምነው ነው። አብዛኛው ጊዜም ስለ ራስ መተማመን ሲወራን ሰማለን። ራስ መተማመንን ግን ቀጥታ ከምን ጋር ታያይዘዋለ ካላችሁ ራስን ከመውደድ ጋር አያይዘዋለሁ። ራሳችሁን ምን ያህል ተወዳላችሁ? እርግጠኛ ነኝ ራሳችሁን አጥብቃችሁ የምትወዱ ከሆነ በራሳችሁ በጣም ትተማመናላችሁ። በራሳችሁ በጣም የምትተማመኑ ከሆነ ደግሞ ለራሳችሁ ህይወት ኃላፊነቱን ራሳችሁ ሙሉ ለሙሉ ትወስዳላችሁ። ስለዚህ ሁልጊዜም ራሳችሁን እኔ ራሴን ወዳለሁ እያላችሁ የምትሄዱ ከሆነ የራሳችሁን ሶፍ ኮንሰፕት እያሳደጋችሁ ነው። አስታውሱ፣ ሁልጊዜም ሶፍ ሂፕኖሲስ ላይ ናችሁ። ከአፋችሁ የምታወጡት ማንኛውም ቃል ራሳችሁን ለመጥቀም ወይም ራሳችሁን ለመጉዳት ይሆናል ማለት ነው። ስለዚህ ሁልጊዜ ራሴን ወዳለሁ ራሴን ወዳለሁ የምትሉ ከሆነ በስራችሁ ላይ ጥሩ ስራን እያመጣችሁ ትሄዳላችሁ። ለምን ከሆነ ደግሞ ጥያቄያችሁ በራሳችሁ ስለምትተማመኑ። በራሳችሁ ተማምናችሁ ደግሞ ጥሩ ስራን እያመጣችሁ ከሄዳችሁ አሁንም የበለጠ ራሳችሁን እየወደዳችሁ ትሄዳላችሁ። አሁን ይህን ነገር ለመጀመሪያ ጊዜ ስሰማና ሳውቅ ይህን ያልቀላል ማለት ሊሆን አይችልም ብዬ ነበረ። ስለዚህ ይህንን ደጋግሜ ለራሴ መንገር ጀመርኩ ማለት ነው። በቀን 5 10 20 እና 100 ጊዜ ራሴን ወዳለሁ እላለሁ። ልክ እንደ ሞተር እነዚህን ቃላቶች ለራሴ እየደጋገምኩ እሄዳለሁ። አሁን እናንተም ይህንን ለመሞከር እያሰባችሁ ከሆነ ምን እንደሚያጋጥማችሁ እኔ ልንገራችሁ ከራሴ ተሞክሮ። ለመጀመሪያ ጊዜ ራሴን ወዳለሁ ስትሉ ራሳችሁን ላትወዱ ትችላላችሁ። እንደነዚህ አይነት ቃላቶችን ለራሳችሁ ስትናገሩ ውስጣችሁ ሳቁ ሳቁ ሊላችሁ ይችላል። ከራሴ ተሞክሮ ነው እያካፈልኳችሁ ያለው፣ ለኔ የሚያጋጠመኝ ይሄ ስለሆነ። ከዛም በሳይኮሎጂ ይሄ ለምንድን ነው የሚፈጠረው የሚለውን ጥያቄ ጠየቅኩና መመራመር ጀመርኩ። ምክንያቱንም አወቅኩ ማለት ነው። ምን መሰላችሁ? ሰብኮንሽስ ማይንዳችሁ ውስጥ የተቀመጡ ብዙ አይነት ቆሻሻዎች ካሉ እነዚህ አይነት አዳዲስ መረጃዎች ሲመጡ በሳይኮሎጂ ኮግኒቲቭ ዲሶናንስ የሚባል ነገር ይፈጠራል። የሁለት ምልክቶች መጋጨት። መጀመሪያ የእናንተ ፕሮግራሚንግ ውስጥ ያለው መረጃ ራሳችሁን እንደማትወዱ የሚያመለክት ከሆነ እናንተ በአፋችሁ ራሳችሁን ሂፕኖሲስ ስታደርጉ ያ አዲስና አዎንታዊ መረጃ ውስጥ ካለው መረጃ ጋር ይጋጫል። ስለዚህም በዚህ አይነት ሰዓቶች ላይ ለራሳችሁ በጎ ነገር ብትናገሩ እንኳን ውስጣችሁ መሳቅ ይጀምራል። አሁን ለምሳሌ ሀብታም ነኝ እያላችሁ ራሳችሁ የምትነግሩት ከሆነና ውስጣችሁ ደግሞ ያለው ፕሮግራሚንግ ሀብታም አይደላችሁም ከሆነ ልክ ለራሳችሁ ሀብታም ነኝ እያላችሁ ስትነግሩት ትቀልዳለህ እንዴ አይነት ድምፅ ከሰብኮንሽስ ማይንዳችሁ ወደ አይምሯችሁ ይመጣል። ማንን ነው የምታታልለው አይነት ነገር ማለት ነው። አሁን ከሰብኮንሽስ ማይንዳችሁ ፕሮግራሚንግ ጋርና በአፋችሁ ከምትሉት ነገር ጋር የሚፈጠረው ግጭት ዲስኮምፈርት ወይም ደግሞ ምቾት ማጣትን ያመጣል። የዛን ምን አይነት ስሜት ይሰማናል ካላችሁ ደግሞ የጥፋተኝነት ስሜት፣ ትክክል እየሰራው አይደለም የሚባል ስሜትና ራስን የመጠራጠር ስሜትን ይፈጥራል።
አሁን ግን እዚህ ጋር ለራሳችሁ እየደጋገማችሁ እየነገራችሁት ያለው ነገር ራሴን ወዳለው የሚል ነው። የራስ መተማመናችሁንም እየጨመራችሁ የናንተንም አቅም ለመጨመር ነው ሐሳባችሁ። ስለዚህ ሐሳቡ የተቀደሰ ሐሳብ ነው። የሬፒቴሽን ህግ ወይም ደግሞ የድግግሞሽ ህግ የሚመጣው እዚህ ጋር ነው። ለራሳችሁ ደጋግማችሁ ራሳችሁን እንደምትወዱ ተናግሩታላችሁ። ያንን ነገር ደጋግማችሁ ለራሳችሁ በነገራችሁት ቁጥር ወደዳችሁም ጠላችሁም ሰብኮንሸስ ማይንዳችሁ ላይ እየጻፋችሁት ነው። ስለዚህ ይህ ነገር እየተጻፈ ፕሪንት እየተደረገ ሰብኮንሸስ ማይንዳችሁ ላይ በቀረ ቁጥር የሆነ ሰዓት ላይ ውስጥ ያለውን ፕሮግራሚንግ ይበልጥና ዋናው ፕሮግራሚንግ ራሴን ወዳለው የሚለው ፕሮግራሚንግ ሊሆን ይችላል። ስለዚህ ምን አረጋችሁ ማለት ነው? ውስጥ ያለውን ፕሮግራሚንግ በአዲስ ቃላቶች በአዲስ ሂፕኖሲስ አሸነፋችሁት። ራሳችሁ የምትፈልጉትን ፕሮግራም ሰብኮንሸስ ማይንድ ውስጥ ሬከርድ አርጋችሁ ኖቲስብል አረጋችሁት። ሁልጊዜም ልታስታውሱ የሚገባው ነገር ሰብኮንሸስ ማይንዳችሁ ማሰብ እንደማይችል ነው። እናንተ የምትሰጡትን ነገር ብቻ እየወሰደ ሪስፖንድ ወይም ደግሞ ምላሽ ይሰጣል። ሰብኮንሸስ ማይንዳችን በጣም ኃያል ስለሆነ እኛ የምንለውን ነገር ወስዶ ውጫዊ ዓለም ላይ ለማስፈር ይሞክራል እንጂ ውስጡ ላይ ያልተቀመጠን ነገር ለማምጣት አይሞክርም። ስለዚህ አይ ላይክ ማይሰልፍ ራሴን ወዳለው ይያላችሁ ለራሳችሁ ደጋግማችሁ በነገራችሁት ቁጥርና ያ መልእክት ሰብኮንሸስ ማይንዳችሁ ስፕሪንት ተደርጎ በቀረ ቁጥር ሰብኮንሸስ ማይንዳችሁ ደግሞ በመላሹ የናንተን ቦዲ ላንጉጅ ያስተካከለ ይመጣል። የሰውነት ቋንቋችሁ እየተቀየረ ይመጣል። ያወራር ዘይቤያችሁም እንደዛው። ስለዚህ ራሳችሁን በወደዳችሁ ቁጥር ሌሎች ሰዎችንም የመወደድ አቅም አላችሁ ማለት ነው። ሌሎች ሰዎችን ደግሞ አብልጣችሁ እየወደዳችሁ ከሄዳችሁ እነዛ ሰዎች እናንተ መልሶ ይወዷቸዋል። ስለዚህ እለት ተእለት ራሳችሁን እያሻሻላችሁ የተሻለ ሰው እየሆናችሁ እየመጣችሁ ነው። የተሻለ ሰው እየሆናችሁ መጣችሁ ማለትም ደግሞ በራስ መተማመናችሁ በዛው ልክ ከፍ እያለ ይሄዳል። በተጨማሪም ራሳችሁን እየወደዳችሁ ስትሄዱ ምንድነው መታረጉት? ለራሳችሁ ከፍ ያለ ነገር ታስቀምጣላችሁ። ያ ከፍ ያለ ነገር በምን ይገለጻል? በግብ ይገለጻል። ስለዚህ ግቦችን ለህይወታችሁ መታስቀምጡ አይነት ሰዎች ከሆናችሁ ራሳችሁን ተወዳላችሁ ማለት ነው። ራሳችሁን ባትወዱማ ግቦቻችሁን አታስቀምጡም ነበር። ግቦቻችሁን መታስቀምጡት ለራሳችሁ የተሻለ ነገርን እየተመኛችሁ ስለሆነ ነው። ስለዚህ አሁን የዘረዘርኳቸው ነገሮች እንዳለ የሚነሱት ከምንድነው ከተባለ አይ ላይክ ማይሰልፍ ወይም ደግሞ ራሴን ወዳለሁ ከሚል ቃል ነው። አሁን ለምሳሌ ልጆቻችሁ ጋር ሄዳችሁ እንደናንተ መወደው ነገር የለም፣ በጣም አጥብቄ ነው መወዳችሁ፣ ጥሩ ነገር ነው መመኝላችሁ ብትሏቸው ራሳቸውን የበለጠ እየወደዱት ይመጣሉ። ለምን? የተፈላጊነት ስሜት ስላለ። ይህ ነገር ለባለቤቶቻችሁ ሊሆን ይችላል። እንደዛው ተመሳሳይ ነገር ብትሏቸው ራሳቸውን እየወደዱ ይሄዳሉ። ራሳቸውን በደንብ እየወደዱ ሲሄዱ ደግሞ መልሰው እናንተን አጥብቀው ይወዷቸዋል። ፍቅር ከሰጣችሁ ፍቅርን መልሳችሁ ታገኛላችሁና እነሱም እናንተን ሲወዷችሁ እናንተን መልሳችሁ ራሳችሁን በደንብ ትወዳላችሁ። ይህ በጣም የሚያስቅ ነገር ሊመስል ይችላል፣ ግን እያንዳንዱ ነገር የእናንተን ኤነርጂ ኤሌቬት ወይም ደግሞ ከፍ እያደረገ ነው እንጂ ዝም ብሎ ተራ የቃላት ጨዋታ አይደለም። ስለዚህ በአካባቢያችሁ ያሉትን ሰዎች ራሳቸውን እንዲወዱ ብላችሁ እናንተ ፍቅራችሁን መግለጽ ከጀመራችሁ እነሱ ራሳቸውን ይወዳሉ፣ በምትኩም እናንተ ስለወደዳችኋቸው መልሶ ይወዷቸዋል። ያም ደግሞ ራሳችሁን የበለጠ እንድትወዱ ያደርጋቸዋል ማለት ነው። ኤነርጂ መመጋገብ በሉት፣ በቃ ሁላችሁም ተያይዛችሁ ወደ ላይ እየሄዳችሁ ነው። ለዚህ ነው ሁልጊዜም በላቭ ወይም ደግሞ በፍቅር ቫይብሬሽን ውስጥ ቆዩም ይባለው። ብራያን ትሬሲ ካናዲያን አሜሪካን ሞቲቬሽናል ስፒከርና ደራሲ። ስለተከታተላችሁኝ አመሰግናለሁ። ቻው።